በሰባት ቀን ውስጥ ጎበስ ተማሪ መሆን አስራ አምስት መንገዶች አንደኛ የአሳ ዘይት በተለምዶ ወላጆች ለልጆቻቸው የአሳ ዘይትን ይሰጣሉ ይህም ለአእምሮ ፍጥነት በጣም ወሳኝ እንደሆነ በቅርቡ የወጡ ጥናቶች አረጋግጠዋል ስለዚህ በተሻላችሁ መጠን ወላጆች ለልጆቻችሁ የአሳ ዘይትን እየሰጣችሁ ብታስተምሯቸው በውጤታቸው ላይ ከፍተኛ የሆነ ለውጥ ታዩበታላችሁ ሁለተኛ በቂ ውሃ መጠጣት ነው ውሃ መጠጣት እጅግ በጣም ብዙ የሆኑ ጥቅሞች አሉት ከነዚህ መካከል የአእምሮን አቅም ይጨምራል ጭንቀትን ይቀርፋል ከራስ ምታት ያድናል ለትኩረት በጣም ወሳኝ ነው ጎጂ ነገሮች ወይም ደግሞ እነዚህ ቶክሲን በመባል የሚጠሩትን ጎጂ ነገሮች ያስወግዳል ከሰውነታችን ውስጥ በመጨረሻ ደግሞ ጥቅሙ ጉልበት ይሆናል ወይም ደግሞ ኢነርጂ ፕሮቫይድ ያደርጋል ስለዚህ በተቻላችሁ መጠን ተማሪዎች በምታጠኑበት ሰዓት በብርጭቆ አስቀምጣችሁ በሃይላንድ ውሃ አስቀምጣችሁ ውሃ እየጠጣችሁ ብታጥኑ የአእምሯችሁን አቅም ሞር ኢንተለጀንት እንድትሆኑ ስለሚያደርግ ውሃ መጠጣት በጣም ወሳኝ የሆነ ነገር ነው ሶስተኛ ጤናማ ምግቦችን መመገብ በተለያየ አጋጣሚ ተማሪዎች የተለያዩ ምግቦችን ይመገባሉ ላይክ እሱ ስለተለመደ ኖርማል ነገር ቢመስልም ግን አትክልቶችን መመገብ በጣም ወሳኝ ነገር ነው ላይክ እንደዚህ ከታሸጉ ምግቦች አትክልቶችን ቬጅቴብሎችን ላይክ እንደ ቬጅቴብሎች እንደዚህ ቲማቲም ሰላጣ ሙዝ እንደዚህ አቮካዶ ነገሮችን እና ቸኮሌት መመገብ በጣም ወሳኝ ነገር ነው አራተኛ በቂ ጥናት ማድረግ ማንበብ ብዙዎቻችሁ ታቆታላችሁ ይህ ሜትድ ግን ያው ላይ ከስንፈና በሩ ከተለያዩ ነገሮች እንደዚህ ከማጥናት ከማንበብ ትታቀባላችሁ ስለዚህ ይህን ነገር ለመቅረፍ ደግሞ በተሻላችሁ መጠን ያሰባችሁት በታላ ለመድረስ ማንበብ ማጥናት በጣም ወሳኝ ነገር ነው ላስታውሳችሁ ብዬ ነው አምስተኛ ብሬንጌም መጫወት ብሬንጌም መጫወት ወይም ደግሞ ይሄ የአእምሮ ጨዋታ ብለን የምንጠራው ነገር መጫወት ችግሮችን የመፍታት ክህሎት እንዲኖራቸው ተማሪዎች ያደርጋል ችግሮችን የመቅረፍ የመፍታት ክህሎት ብቃት እንዲኖራቸው ያደርጋል ሌላም ጥቅም አለው የአእምሮን ኃይል ያጎለብታል ብሬን ፓወር ይሰጣል ስለዚህ ተማሪዎች ላይክ በላፕቶፓቸው በአይፓዳቸው በስልካቸው የብሬን ጌሞችን ፕሌስቶር ላይ ኢንስታል አድርገው ላይክ መጫወት ከቻሉ የአእምሯቸውን ኃይል በደንብ መጨመር ይችላሉ ስለዚህ አምስተኛው ንጥብ ብሬን መጫወት ነው ማለት ነው ስድስተኛው የቁጥር ጨዋታ መጫወት ነው ነምበር ጌም ይህም ባይዘዌ በጣም ወሳኝ የሆነ ነገር ነው ለምሳሌ ከቁጥር ጋር ብዙ እኛ ለምሳሌ ኢትዮጵያውያን ከቁጥር ጋር በጣም የተራራቀ የሆነ ግንኙነት እኛለን ማቴማቲክስ አንወድም ፊዚክስ አንወድም ኬሚስትሪ አንወድም ግን በተሻላችሁ መጠን ሞር ኢንተልጀንት እንድንሆን አእምሯችን ፈጣን እንዲሆን ትምህርት ቶሎ እንዲገባን ከቁጥር ጋር ያለንን ግንኙነት ጠበቅ ግን ብንይዘው ወሳኝ ነገር ነው ይለናል ጥናት ነው እንግዲህ ማወራችሁ ሰባተኛ ውሎን ማስተካከል ከጥሩ ሰዎች ጋር መዋል የሰው ልጅ የሚመስለው ውሎን ነው ስለአንተ ማንነት ለማወቅ ጓደኞችን ብታሳየ ለእኔ በጣም በቂ ነው ምክንያቱም አንተ ብዙ ጊዜን የምታጠፈው የምትለ ከጓደኞች ጋር በመሆኑ የጊዜ ጉዳይ ነው እንጂ አንተ ጓደኞችን ትሆናል እንደውም ጂምሮ ምን ይላል አንተ ማለት በዙሪያ ያሉ አምስት ሰዎች አቬሬጅ ነ ይህ ማለት ከአምስት ሚሊዮነሮች ጋር የምትል ከሆነ ስድስተኛው ሚሊዮነር አንተ ትሆናለ ከአምስት ሰነፎች ጋር የምትል ከሆነ ስድስተኛው ሰነፍ አንተ ትሆናለ ይላል ስለዚህ ከጎበዝ ተማሪዎች ጋር መዋል ጎበዝ ተማሪ ያደርጋል ከሰነፍ ተማሪዎች ጋር ከማይሞክሩ ከማይለፉ ከማያጠኑ ተማሪዎች ጋር መዋል እዛው ሰነፍ አድርጎ ስለሚያስቀረን ውሏችን ላይ ብንጠነቀቅ በጣም ወሳኝ ነገር ነው ስምንተኛ ነገሮችን የምንረዳበትን መንገድ መቀየር ተማሪዎች በተለያየ አጋጣሚ የተለያየ ነገር ሲመጣባቸው የተለያየ ምላሽ ይሰጣሉ ግን በጣም ወሳኝ የሆኑ ሶስት አንድን ነገር የምናስረዳበትን መንገድ እንደሚከተሉ አቅርብላችኋለሁ አንደኛ በእውነታ ማረጋገጥ ይሄ ነገር ፋክት ነው እውነት ነው ብለን በእውነታ አሽደግፈን ያንን ነገር ማቅረብ ቻልን ማለት ነገሮችን የምናስረዳበት መንገድ ጨመረ ማለት ነውና በተቻለ መጣል እውነታ ላይ በሚመረክ ኮዝ አሪፍ ነው የምናስረዳበት መንገድ ሁለተኛው መንገድ ደግሞ በጥልቀት ማስረዳት ነው የዲቴል ኢንፎርሜሽን ለምሳሌ ስለ ኢትዮጵያ ንገሬን ተብለ ኢትዮጵያ እንዲሽ እንዲሽ ነሽ ምናምን በለ ገረፍ ገረፍ አርገ ወይም ደግሞ ከላይ ከላይ የሆነ ጥቀስ ጠቀስ አርገ እንዲህ እንዲከምትል ዲቴል ኢንፎርሜሽን ስንሶ እንደሚኖርባት ምን ያህል ካርቸር ስንት ቋንቋ እንደሚነገርባት ላይክ የባህል ልዩነቱም እንደሚመስል ብዙ ነገሮችን ዲቴል መናገር ከቻልክ ጎበዝ ተማሪ ትሆናለ የመጨረሻው የተሻለ ቋንቋ መጠቀም ይሄ ስፔሻል ቮካብላሪ የምንለው ነገር መጠቀም በጣም ወሳኝ ነገር ነው ይዘ ስፔሻል ቮካብላሪ ወይም ደግሞ ቋንቋችሁ ላይ የምትናገሩት የምታስረዱበትን መንገድ እንዴት ነው እሱም አንደኛው ጎበዝ ተማሪ የመሆኛ መንገድ ዘጠነኛ በክፍል ውስጥ በንቃት መከታተል አቴንቲቭሊ ማለት ነው ላይክ ኢን ክላስ መከታተል ይህም በጣም ብዙ በሆኑ መንገዶች ቢጠቀስም እኛ በአራት መንገዶች ቀልል አድርገን እናስረዳቸዋለን። አንደኛው ከፊት መቀመጥ ነው የሰነፍ ተማሪዎች መገለጫ ከኋላ መቀመጣቸው ሲሆን የጎበስ ተማሪዎች መገለጫ ደግሞ ከፊት ለፊት ወንበር ላይ መቀመጣቸው ነው ስለዚህ ከፊት መቀመጥ አስተማሪው የሚናገረው ነገር በደንብ ጥራት ባለው ነገር እንድንሰማ ምክንያቱም ወደ ኋላ በራቅን ቁጥር የአስተማሪው ድምፅ እየራቀ የሚመጣው። ስለዚህ ሞር በደንብ ለማዳመጥ ወደፊት ቀረብ ብለን ማዳመጥ በጣም ወሳኝ ነገር ነው ሁለተኛ መሳተፍ ነው መሳተፍ ለምሳሌ አስተማሪው ጥያቄ ጠይቃል ያንን ጥያቄ ብናውቁም ባናውቁም በራስ መተማመን የገባንን ነገር ለአስተማሪው እናስረዳለን አስታውሱ የሄዳችሁ ልታውቁ እንጂ ያውቃችሁ አይደለም አዋቂ የሆናችሁ አይደለም የሄዳችሁት ስለዚህ ሊያውቅ የሄደሰው ደግሞ ይሳሳታል ስለዚህ ያደርግ ደግሞ ኖርማል ሶስተኛው ያልገባንም መጠየቅ ነው አስተማሪያችሁን ክፍል ውስጥ ሆነ ከክፍል ውጭ መንገድ ላይ ሆነ በተለያየ አጋጣሚ አስተማሪያችሁን ስታገኙት ክፍል ውስጥ ሆኖ ሲያስረዳ ያልገባችሁን ነገር ብትጠይቁት እሱን በደስታ ያስረዳችኋል ስለዚህ አስተማሪዎቹ አስተማሪዎቻችሁን ያልገባችሁን ጠይቁ ሌላው ኖቶቹን በሚገባ መውሰድ ነው ይህ ፉል ኖት መውሰድ አለመቀለድ ከክላስ አለመቅረት በክፍል ውስጥ በንቃት ለመከታተል ወሳኝ የሆኑ ነጥቦች ናቸው አስረኛው ነጥብ ላይ ደስነን ክብራን ቤተሰቦቼ አብራችሁን ቆዩ አስረኛው ነጥብ ክላሲካል ሙዚቃ ያላቸውን ሙዚቃዎች ማዳመጥ የ ክላሲካል ሙዚቃዎችን ማዳመጥ በተለምዶ ብዙ ሰዎች ይሄን አይተገቡትም ግን ያው ምራቢያኑ በደንብ ቢተገቡርታል ወይም ደግሞ ይሄ ዌስተርን ሲቪላይዜሽን የምራቢያን ስልጣኔ ብለን ምንጠራው ምጣራቸው ዩሮፒያን ሰዎች በጣም ይጠቀሙታል ሞስትሊ ተማሪዎች ምን ይጠቅመኛል ካላችሁ ጭንቀትን ያስወግዳል እዛ ላይ ኖታዎቹን በሏቸው እዛ ላይ ያሉት ቀኝቶች በተለይ የተለያዩ ነገሮች ክላሲካሉ ላይ ያሉ በተለይ የሞዛርት የጥንቶቹ ክላሲካሎች እጅግ በጣም መንፈስን የሚያድሱ የአእምሮን አቅም የሚጨምሩ በመሆናቸው ለጠናታቹ ለጎበዝ ለመሆን በምታደርጉት ጥረት ላይ በጣም ወሳኝ የሆነ ተጽዕኖ ያሳድራሉ አስራ አንደኛው ነጥብ ላይ ደርሰናል አስራ አንደኛው ነጥብ ቲቪ ማየት መቀነስ ነው ቢበዛ አንድ ሰዓት ነው በቀን ቲቪ ማየት ያለባችሁ ይባላል ተማሪዎች ግን ያው በተለምዶ ቃና እና እኛ ብዙ ፊልሞች እና ያለን ስክሪን ታይም ብዙ እናበዛለን ያ መጥፎ ነው አይደለም ማለት በስልካችንን በኩል መማር እንችላለን ግን ላይክ መከፋፈል አሪፍ ነው ያን ነገር የምናደርግበትን መንገድ ምክንያቱም እንደ ብዙ ጊዜያችን ቲቪ የማይጠቅመን የቲቪ ቻናል እየተከታተል የምናጠፈውን ጊዜ ማጥናት ላይ ነው እንጂ መዋል ያለብን ቲቪ ማየት ላይ አይደለም ስለዚህ ቢብዛ አንድ ሰዓት በቀን ብታየው ኖርማል ነው ከዛ ከበዛ ግን ችግር ይፈጥራል ሁለተኛ ጥሩ ሰው መሆን አስራ ሁለተኛ ማለት የቀርታ ጥሩ ሰው መሆን አይምሯችሁ መጥፎ በሆናችሁ ቁጥር ለጥሩ ሀሳቦች ለትምህርታችሁ ለስራችሁ ለአመለካከታችሁ መጥፎ ሁኔታን ይቀርጽለታል ወይም ደግሞ በዛ ሁኔታ ውስጥ እንዲሄድ ያደርጋል ስለዚህ ጥሩ ሁኑ በተቻላችሁ መጠን አይምሯችሁ ክፍት ይሆናል ንቁ ይሆናል በተግባር የተለያዩ ነገሮችን ትሰራላችሁ በ ስለዚህ በተቻላችሁ መጠን ጥሩ ሰው ሁኑ አስራ ሶስተኛው አዲስ ልማድን መሞከር ይህ ሀቢት ብለን የምንጠራው ነገር መሞከር ምን ማለት ነው ያብስራ አካላችሁ ለምሳሌ ከጻነቱ ጀምሮ ምንም አዲስ ነገር ሲሞክር ያላደገ ልጅ በትምህርት ላይ ውጤታማ የመሆን አቅሙ በጣም አነስተኛ ለዛ ኮኖ ፓሽናችሁን ለማግኘት የእናንተን ጥልቅ ተሰጦ የነፍሳችሁን መሰጠት ለማግኘት ብዙ ነገር ሞክሩ ብዙ ነገር ተሳሳቱ ሞክሩ አጥፉ የሚባለው ያ ስለዚህ በተሻላችሁ መጠን አዲስ ልማድ ሞክሩ አስራ አራተኛ በቂ እንቅልፍ ማግኘት ብዙ ቪዲዮዎች ላይ ተናገርዋለሁ አንድ ተማሪ ቢያንስ በቀን በአማካኝ አቬሬጅ ላይ ስምንት ሰዓት እንቅልፍ ማግኘት አለበት እንቅልፍ ብዙ ጥቅሞች አሉት ግን በጣም ወሳኝ የሆነ ጥቅም አለው ያ ጥቅም ምንድን ነው አንድ ተማሪ ከመተኛቱ በፊት አጠናም እንደተነሳ ከጠዋት ላይ አጠናም ሁለቱም ጥቅም አላቸው እንዴት ካላችሁ ልንተኛ ስንል አይምሯችን በጣም ብሪሊንት ይሆናል በጣም ዝግ ሆነ እየተዘጋ እየተዘጋ ዊንዶዎቹ እየተዘጉ ታቦቹ እየተዘጉ ስለሚመጡ ኖርማሊ አንድ ነገር ላይ ብቻ ፎከስ አድርጎ ኮንሰንትሬት አድርጎ ያጠናል ጠዋትም ስነሳ ምንም ዊንዶ አልተከፈተም ገና እንደነቃናን በጥሩ አእምሮ መስራት እንችላለን ለአምሮችን ረፍት ነው ለሰውነታችን መረፍት ነው እንቅልፍ በጣም ወሳኝ ነገር አስራ አምስተኛውና የመጨረሻው ነጥብ ላይ አስራ አምስተኛው ነጥብ ስራን አለመደራረብ ነው መልቲታስክ አለመሆን ዶንት መልቲታስክ ተማሪዎች ላይክ ሶሻል ሚዲያ እየተጠቀሙ ለማጥናት ይሞክራሉ ዘፈን እየሰሙ ለማጥናት ይሞክራሉ ከጓደኞቻቸው ጋር እያወሩ ለማጥናት ይሞክራሉ ቲቪ እያዩ ለማጣናት ይሞክራሉ ይሄ በጣም ፍጹም የሆነ ስህተት ነው ይህን ቪዲዮ ለመስራት ስል አንድ ጥናት እየተመለከትኩ ነበር ጥናቱ እንዲ ይላል አንድ ሰው በጣም መ በሆነ ቁጥር ለምሳሌ በአንዴ ሁለት ሶስት ስራ የሚሰራ ከሆነ የአእምሮን አቅም ወይም ደግሞ አይኪዩ ብለን የምንጠራውን ነገር ይሞችላል ኖ ኢንቴሌክል ኢንቴሊጀንስ አካደሚክ ኢንቴሊጀንስ ወይንም ደግሞ በቀላል አማርኛ የአእምሮን አቅም በአምስት ፐርሰንት ይቀንሷል በየጊዜው አስተውሉ ሰዎች ማልቲታስክ በሆነ ቁጠር ወይም ደግሞ ስራዎችን በጣም በሚደራደቡ ጊዜ የአምሯቸው አቅም በ ፐርሰንት ይቀንሳል ክብራን ዩቲዩብ ቻናላችን ተከታታዮች በሰባት ቀን ውስጥ እንዴት ጎበስ ተማሪ መሆን እንዳለባችሁ ዛሬ በደንብ ተወያይተናል ብዬ ተስፋ አደርጋለሁ ዛሬ ከነገርኳችሁ አምስት ጠቃሚ መንገዶች የተኛው ተመቻችሁ ኮመንት አርጉልኝ ሀሳብ አስተያየት ካላችሁ እሱንም ኮሜንት አርጉልኝ በቀጣዩ ምን አይነት ቪዲዮ ልስራ ኮመንት ላይ አስቀምጡልኝ የቴሌግራም አድራሻችንን ካልተቀላቀላችሁ ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እናንተን የሚያበረቱ የሚያነቃቁ ጠቃሚ ሀሳቦችን በቴሌግራም አድራሻችን ልክላችኋለን እንዲሁም ደግሞ እኔም በግል እንድታማከርኝ እፈልጋለሁ ብላችሁ የምትሉት ከሆነ ቴሌግራም ላይ አትያብ አምስት ስምንት አራት አምስት ደግሞዋለ ቴሌግራም ላይ አትያብ አምስት አምስት ስምንት አራት አምስት ላይ ኮንታክት አርጉኝ በተሻለኛ አቅም የእናንተን ችግር ፈታለው ስለተከታተላችሁ በጣም አመሰግናለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቷን ተጫኑ ቪዲዮ ስለቀየ ማሳወቂያ ምልክት ይደርሳችኋል ስለምትከታተሉን በጣም እናመሰግናለን